ተሳደቡ። አንቺ ሽማግሌ የምታገላብጭ ብለው ሲሳደቡ ነው። ይኸውልሽ ልንገርሽ፣ እሱንም እባክሽ እንትና ብላሽ አለቻቸው። ወርቅ የምትሸጠዋ ምንም ስለማታውቀኝ ነው። ይኸውልሽ አንድ ነገር ልንገርሽ ሪም። እሺ ቆይ አንድ ቆይ ህዝብ ይዘን እሺ እንቀጥል። እንደዛ ልበልልሽ? what the fuck was wrong with her? በቃ ታዲያ ልክ እንደሚስኪን ሆነሽ አትበይብኝ። እኔ በጣም ነው የማስመስ ነገርኩሽ። ቀላል ነገር ነው። መቅጨት ትችያለሽ። እዛ ጋር ሀቢባ ተያለች። በቃ ፈቷ። አንቺም ፈተሽ መሄድ ነው ደስ ይላል። ሪምን አትናገሪ ብያት ሪምሻ ልንገርሽ እንደገባው ሀቢባ፣ አንቺ ጓደኛዬ ስላልሆነኝ ስለ አላሽ ብለሽ ተናገር እስኪ ሀቢባ። የእውነት እማዬ ትሙት እንደገባው ሪምን አንቺን ስትናገር ቤታ ሪም ነው ሪም በጣም መልካም ልጅ ናት፣ እንዳትናገሪ ፕሊዝ ስላት እሺ ብለ ወዲያው ነው አንድ ቃል አልጨመረችም። ስለዚህ አክብራ ካቆመች በኋላ በቃ ማቆም ነው። ቆመ እዛ ጋር የቀጠለ ነገር የለም። ከዛ አንቺ ሄደሽ ላይቭሽን ከፍተሽ ስታለቅሺ ኮመንት ላይ መጥተው ሪም እያለቀሰች ነው ሲሉ ደነገጥን። ሽማግሌ የምታገላበጥ ምናምን ብላ ምስል ብትል አንቺ ምንሽ ነው የሚጎዳው? ለምን ታለቅሻለሽ? እሺ አይለቀስም ቲክቶክ ላይ ማሬ አይደለም በቃ እንደዚህ እኔ ራሷ አላኳት ባትለኝ ችግር የለም። ሜንሽን አድርጋኝ የጻፈችው ራሷ። ቆይ አንዴ ልፈልጋቸው። ይህን እምቢ ያለኝ እንትናቸው ቤታዩ እና ኪዲ የምን እኔ እኮ ሲጀመር የማንም ቲክቶክ ምናምን ስላለ ሽማግሌ አንድ ሰው የውሸት በማያውቀውን ሰው መጥቶ ስላለ እኔም አያውቁት አያውቃቸው። ቆይ ቢቢ አንቺ ባልሽ ወጣት ነው፣ ቆንጆ ነው፣ እኛ እናውቃለን። እኔ አውቃለሁ። ለምሳሌ ምን አገባሽ? የዓለም ሕዝብ ባሏ ሽማግሌ ነው ቢል ምንድን ነው ችግርሽ? ቢሉስ ምንድን ነው ብትለኝ? እኔ እኮ ሀቡ ማንም ሰው ያለ ጥፋቴ እኔ በጥፋቴ ምንም አይመስለኝም። ያለ ጥፋቴ ግን ማንም ሰው እንዲናገረኝ አልፈልግም። ማንም ሰው እራሷ ሜንሽን አድርጋኝ ጽፋ አንብቤላት ሜንሽን አድርጋኝ ነው የጻፈችው። ቪዲዮ መውጣት ይችላል።